ያስቀኛል እኮ አንዳንድ ሰው ሳይ። እስቲ ሼር አድርጉት። እስቲ መቼም እኔ ቤት የምትሞሉት ቢጫ አበባዎች ናችሁ። ሰላም ሁላችሁ ውዶች፣ እንዴት ናችሁ? የሚገርም ነው። አንድ ነገር አንብቤ በሳቅ ሞትኩ እኮ ሳላስበው። ሼር አድርጉት እስቲ። የመጨረሻውን ሳቅ የሚስቀው አማራ ነው፣ አማራ ነው። ዝም በሉ ዝም በሉ። ወይ ሮዝዬ እንዴት ነሽ? አያልቅበት አቶ አያልቅበት። ምን ያደርግ ሞኝ አገኘ፣ እንደ አማራ አይነት ሞኝ አገኘ። ኦማ እንዴት ነሽ? እንኳን ደህና ቆያችሁ። ሁላችሁ ሰላማችሁ በያላችሁበት ይብዛ። አልገባችሁም? ደሴ የለ ወልዲያ፣ ምንድነው ኮምቦልቻ። ታውቁታላችሁ እውነቱን። ለምን እንደማትቦርቁ ታውቃላችሁ? ለምን እንደማትቦርቁ በሽምቅ ውጊያ እየተበራያችሁ መሆኑ ስለምታውቁ ነው የማትቦርቁ። አትቦርቁም እኮ የላችሁ። ሰላም ብያለሁ ሁላችሁንም። እንዴት አመሻችሁ? የመጨረሻውን ሳቅ የሚስቀው ፓስተር አብይ አማራ ነው። ቤቴ ሀቀኛዋ፣ አመሰግናለሁ። ሀቀኛ ለምትሉ ምን ይዘሽ መጣሽ? ትዕግስት አርጉ። አመሰግናለሁ ሁላችሁ። ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛ። ሳቅ አልሽልኝ ወይ? ሳቅ ብያለሁ። መጀመሪያ ትዝታ እንዴት ነሽልኝ ውዴ? ሰላም ነሽ? ብርቱ ቤትዬ፣ አንቺን ነበር ጠቅላይ ሚኒስትር ማድረግ ያሉ የመጨረሻውን ሳቅ የሚስቀው አማራ ነው። ሁላችሁም አመሰግናለሁ። ታከናንባለች ለጠላቷ ሽንፈት። አማራ ነው የሚያከናንበው ለጠላቱ ሽንፈት። አሜን። ሶሲ እንዴት ነሽ? ሮዝዬ እሺ፣ መሐመድዬ ሁላችሁም አይዟችሁ። እስቃለሁ፣ አይዛችሁ። ህዝባዊ ኃይል በአስቸኳይ ወደ እሱ ነው የምመጣው። ህዝባዊ ኃይሉ ላይ ነው የምመጣው። ዋናው አላማ አብይማ አመሰግናለሁ። ፋቲማ አመሰግናለሁ። ሁላችሁ ኑሩልኝ። አመሰግናለሁ። መንጦሎ ማርያም ዱቄት፣ መንጦሎ ማርያም። እንደውም እሱን ነው የማወራችሁ። አሁን መጀመሪያ ስለ መንጦሎ ማርያም ነው የማወራችሁ። አወራችኋለሁ ስለ መንጦሎ ማርያም። አለ ብዙ አዲስ ነገር አለ። የጎጃሜዋ የበላይ ልጅ እሺ፣ ነግራችኋለሁ። አይዟችሁ፣ አታልቅሱ፣ አታልቅሱ፣ በቃ አታልቅሱ። አይ ዶንት ኖ ኢንፎርሜሽን። እሺ፣ ያለኝን እነግራችኋለሁ።
ላቆመውሽ ሙዚቃው። ሰላም ናችሁ ሁላችሁም ውድ የአማራ ልጆች እና ውድ ኢትዮጵያውያን ካላችሁ፣ ለአማራ የምታዝኑ ኢትዮጵያውያን ካላችሁ ማለት ነው። እኛ ብቻችንን እንደቆምን ነው የምናውቀው በአሁኑ ሰዓት። ያው እኔ አላባብለውም፣ አላሻሸውም፣ እኔ አላሻሸውም። ስለዚህ ሁላችሁም ኢትዮጵያ አማራን የምትወዱ የአማራ ወዳጆች እና ውድ የአማራ ልጆች እንዴት አመሻችሁ? ሰላም ናችሁ ወይ? ሁላችሁም ሰላማችሁ በያላችሁበት ይብዛ። አይዟችሁ፣ የመጨረሻውን ሳቅ የሚስቀው አማራ ነው። በብዙ ፈተናና በብዙ ጭንቅ መሃል ጀግኖች ልጆች አሉ፣ ይሄንን ጦርነት የሚቀለብሱ፣ ይሄንን ኃይል የሚቀለብሱ። ምክንያቱም ማመን ያለባችሁ ነገር ህወሓት እስከ ደቡብ ጎንደር ድረስ ደርሳ ነበረ በጀግና ልጆቿ። በጎንደር ጀግና ልጆች፣ በአማራ ኃይሎች፣ እነዚህ ኃይሎች ተባረው አውት ሆነዋል ከጎንደር አካባቢ። ዛሬም በደሴ በአካባቢው ይሄ የማይሆንበት ምንም ነገር የለም። ስራ እየተሰራ ስለሆነ ይሆናል። ነገም ሁሉ ነገር እንደሚሆን አትጠራጠሩ። የመጨረሻውን ሳቅ የሚስቀው አማራ ነው። አማራ አዲስ አበባ ሊገቡ ይችላሉ። አገር ሊተረማመስ ይችላል። እንዳልኳችሁ ማንኛውም ነገር ሊፈጠር ይችላል። ምክንያቱም እነሱ በሚሊዮን የሚቆጠር ህዝብ ሆነው እንግዲህ ጠቅላይ ሚኒስትሩም እንዳሉት እንግዲህ ሌላ ጠላትም ነጮችም ሌላ ዜጎችም ተገኙት ብለው ያሉ ነገር አለ። እኔ በበኩሌ በጣም ማላምንበት ነገር ነው። ኤኒዌይ ማለት ነው ከሆነ ፎቶ ያሳዩን። እውነት የሌላ ዜጋ መጦ ወሎ ላይ እየወጋን ከነበረ ያሳዩን። እውነት እውነት ከሆነ ማለት ነው። እኔ ግን ይሄንን በጣም ማለት ያለው ነገር ነው። እና ምን ልላችሁ ነው፣ አማራ የመጨረሻውን ሳቅ ይስቃል። ሚስጥር ባይወጣ ምናምን የምትሉ ሰዎች አላችሁ። ምንም ሚስጥር የለው። በአደባባይ እየተወጋን ያለ ነው። በአደባባይ ሴራ እየተሰራብን ያለ ነው። የአማራው ትልቁ ችግር ነገሮችን ሚስጥር እያደረገ አፍኖ ለግሉ እየያዘ ህዝቡን ባለማንቃቱ፣ በአደባባይ መጮህ ባለመቻሉ። እነ ጀዋር መሐመድ እና ሌሎቹ የኦሮሞ ኢሊቶችም ሆነ የትግራይ ሰዎች በአደባባይ አማራን ወንጀለኛ አድርገው ሰብከው ህዝባቸውን ለአማራ ጠላት አድርገው ነው ዛሬ ላይ አማራ ጠላት ተደርጎ እየታረደ ያለው። የአማራ ልጆች ደግሞ ድሮም ባላችሁበት ደረጃ ላይ ነው ያላችሁት። ያላችሁት ምንድን ነው? ሚስጥር ባይወጣ ምን ሚስጥር አለ? የአደባባይ ሚስጥር አማራ በማንነቱ እየታረደ ሀብት ንብረቱ እየወደመ በወልዲያ ያለ ነገር ሁሉ እየወደመ እየሞተ ላለ ህዝብ ማለት ነው። እናንተ ሚስጥር የምትሉት እስከ መቼ እንደሆነ ሊገባኝ አልችልም። በነገራችን ላይ ማለት ነው 11ኛ ለ12:05 ጉዳይ ላይ ነን ያለ ነው። ለ12:05 ጉዳይ ላይ ነን ያለ ነው። ከዚህ በኋላ ሚስጥር የምትሉት የምትደብቁት የምታሻሹት ነገር እኔ ሊገባኝ አይችልም። አንድ ነገር ያው የቅቤውን ዜና እንትን እየሰማሁ ነበር፣ ወሬ እየሰማሁ ነበር። አሁን አመሻሽ ላይ ማለት ነው እንዳያችሁት የፓርላማ ሰዎች ራሳቸው በጣም ግራ ገብቷቸው አድምጠው እየሰሙ ነው የነበረው። ምንድን ነው ሰውየው ስትሰሙት ማደንዘዣ አለው፣ መንፈስ አለው። እኔ እውነቱን ልንገራችሁና እኔ እንኳን የምጸየፈው ይሄንን አደረጃጀት ፐርሰናሊ አብይን አይደለም። እኔ የምጸየፈው ብልጽግና የሚባለውን ድርጅት ነው የምጸየፈው። እና ስሰማው በጣም ርቄ ከሰማሁት የሆነ ጊዜ ላይ ልቤ ካድ ካድ ያደርገኛል። እውነቱን እኮ ነው ምናምን የሚል ነገር ምክንያቱም ይሄ የመንፈስ ነው። እውነቱን ልንገራችሁና የሰው ልጅ በትግራይ ላይ 85% የሀገሪቷ መሳሪያ ተቆጣጥራ በነበረችበት ሰዓት ትግራይ ላይ ሂዶ በ24 ሰዓት ውስጥ ያንን ሁሉ ኃይል ድባቅ የመታ መንግስት ትግራይ ወደኋላ የመቀሌ ገበሬ እንዲያርስ ብሎ አቁሞ ጦርነቱን አማራ ክልል በስልታዊ ማፈግፈግ አፈግፍግ እየተባለ መከላከያ እስከ ትናንትናዋ ቀን ድረስ ከትናንት ወዲያ ከሰማችሁ፣ ያው ብዙዎቹ አትሰሙም፣ እኔ ቀድሜ እየተናገርኩ ትሰድቡኛላችሁ። መከላከያ በኮምቦልቻ ዙሮ በቅብርጥሶ ተመልሶ ሊከብ ነው ይላሉ። የእኛ ቤት ደግሞ አሉ እነዚህ ወንድ አይሏቸው ምን አይሏቸው ምድረ ስልብ ማለት ነው። ተማርኩ ብሎ የሚል ምድረ ደሃይም መሃይም ደደብ አክቲቪስት ነኝ ባይ ማለት ነው። በኮምቦልቻ ዙሮ በዛ በኩል ቆርጦ ጠበጣት ሰው ወልዲያ ላይ እንደዛ ነበር የሚባለው። ወልዲያ ላይ ኤግዛክትሊ ወልዲያ ላይ ካስታወሳችሁ እንደዚህ ነበር የሚባለው። እኔ ሾርት ሚሞሪ አይደለም እያንዳንዱን ነገር አስታውሰዋለሁ። በዚህ በኩል ዙሮ ቆርጦ መልሶ ምናምን መጥቶ ሊይዝ ነው ይባላል። ያ ሲባል ወልዲያ ጭራሽ ተረሳች ማለት ነው። አሁን ደሴና ኮምቦልቻ ደግሞ ያለው ነገር እንዳለ ሆኖ በዚህ በኩል መጥቶ ከሶስት ከአራት ቀን በፊት ደሴና ወልዲያ ሳይከበብ ገና መከላከያ እየወጣ ነው መከላከያ እየሾለከ ነው ብለን ስንል አንቺ ማአታውሪ አንቺ ምናምን ብላችሁ ትሳደቡ ነበረ።
በአደባባይ ግን የሆነውን ነገር ነበር እኛ መረጃውን የምናቀርብላችሁ የነበረው ማለት ነው። መከላከያ ላጥላጥላጥላጥላጥ ተብሎ በደብረ ብርሃንና በመልጦሎ ማርያም ነው የገባው። ትልቁን ሚስጥር ልንገራችሁ ማለት ነው። በደብረ ብርሃንና በመልጦሎ ማርያም መከላከያ ከሰላሳ በላይ መሳሪያ አውሮፕላን ሁሉ መምቻ ሳይቀር በአጠቃላይ ልነግራችሁ አልችልም። በደብረ ብርሃን እና በመልጦሎ ማርያም፣ መልጦሎ ማርያም ማለት ጎጃም ነው። በነገራችን ላይ ብዙዎቻችሁ ያላወቃችሁት ነገር አለ። የጠየቃችሁኝ ሰዎች አላችሁ፣ መልጦሎ ማርያም የት ነው የምትሉ። ለዚህ ነው አማራ ተከቧል የምንላችሁ። አማራ ተከቧል የምንላችሁ ጎጃም ምንም ችግር እንደሌለበት አድርጎ የሚያስብ ሰው አለ፣ ሸዋም እንደዛ። ለዚህ ነው ሁሉ አካባቢ ተከቧል። አደረጃጀቶች በሁሉም ቦታ መሆን አለባቸው። ህዝባዊ ኃይሉ ፋኖ በሁሉም አካባቢ መሆን አለበት ብለን ስንለፈልፍ የነበረው ለዚህ ነው አማራ ተከቧል ለማለት ነው። እና ምንድን ነው ትናንትና ጀምሮ ከትናንት ወዲያ ደሴንና ኮምቦልቻን ለቆ የወጣው አንቺ አፈር መሬት ብዬ አንቺ የለማኝ ዘር ማለት ነው። እዚህ መጠሽ ቁልቋላም እዚህ የምትጨማለቅ ለማኝ የለማኝ ዘር አንቺ አፈር ብይዛ እንደጀመረሽ ከካ እና ምንድን ነው ወጦ መከላከያ መከላከያ ወጣ ከደሴ፣ መከላከያ ወጣ ከደሴ አፈግፍግ እየተባለ ነው። ሴራ አለ፣ መንግስት ሴራ እየሰራ ነው እያን እየተናገረ ማንም ሰው የሰማ የለም። እኛን እንደብደ አንቺ አብደ የራሴ ቤተሰቦች እናንተ አማራ የሆናችሁ አንቺ አብደሻል፣ አንቺ ጤነኛ አይደለሽም ምናምን ብላችሁ ያላበድኩ ትንሽ ልታሳብዱኝ መከራ ስታሳዩ ነበር። በመጨረሻም ይሄ የሸሸው ኃይል በደብረ ብርሃንና በመልጦሎ ማርያም ነው የገባው። ከዛስ በኋላ ምንድን ነው የተፈጠረው? መልጦሎ ማርያም ላይ የእኛ ህዝብ ይሄ ኃይል ወዴት ነው የሚሄደው? ትታችሁን የምትሄዱ ከሆነ መሳሪያውን አራካችሁ መሄድ አለባችሁ በማለት ድንጋይ ደርድሮ እንግዲህ ፌስቡክ ላይ ስለተፖሰተ ሚስጥሩ ስለወጣ ምንም ላደርጋችሁ አልችልም። ሚስጥሩም አደባባይ ላይ ወጥቷል ማለት ነው። ጎጃም የጎጃም አማራ የመልጦሎ ማርያም ገበሬ ሚኒሻ መንገዱን ዘግቶ ሲይዝባቸው ተኩስ ከፍተው ሶስት የመልጦሎ ማርያም ወጣቶችን ይገላሉ። ከዛላ ድንጋዩን ደርድሮ ተፖስቶላቸዋል በየቦታ አላሳልፍም ብሎ ያንን የሚያክል ኃይል ወጥሮ ሲይዝ ከትናንትና ጀምሮ እስከ ዛሬዋ ቀን ድረስ ያ መከላከያ ከመልጦሎ ማርያም ጫፍ ላይ ሳይነቃነቅ አደረው አለ ማለት ነው። የፌዴራል መንግስት መጣ፣ ክርክር ተነሳ፣ ብዙ ሚስጥር አለ፣ እሱን ልለፈውና በመጨረሻ ማለት ነው ጀግናው የመልጦሎ ማርያም ወጣትና ህዝብ ማለት ነው አፍንጫውን አንቆ ወደ መጣበት መልሶታል ዛሬ ምሽት። ይሄ ታሪካዊ ስራችን ነው፣ ታሪክ ነው ዛሬ የተሰራው። በደብረ ብርሃን በተመሳሳይ ነገር ነው የተፈጸመው። ቂጥቂጡን እየተገረፈ መሳሪያውን እንዲፈታ የተደረገው ማለት ነው። አማራ፣ እኔ አሁን የምነግራችሁ ማሽሞንሞን አያስፈልግም። ይሄንን ሰምተሃል አይደል? እንደሰማኸው እንደ ጎረቤትህ እንደ ራስህ ሰው እንደ ጀግናው አማራ ህዝብ ማለት ነው ወጥረህ ጠላትህ በመጣበት አካባቢ ሁሉ አስነፍጠህ መሳሪያ አስፈትተህ ጉርንቦውን አንቀህ ወደ መጣበት ማትመልስ ከሆነ ዋጋ የምትከፍለው አንተ ነህ። የግሌን ሀሳብ ልንገራችሁ፣ የግሌንና የአንዳንድ ሰዎችን ጥርጣሬ ሀሳብ ልንገራችሁ። በመልጦሎ ማርያም መጥቶ የነበረው ኃይል የአየር መቃወሚያ ሳይቀር የጫነ በጣም ብዙ ኦሮምኛ ተናጋሪ፣ አማርኛ የማይናገር ኦሮምኛ ተናጋሪ ኃይል መከላከያ ነኝ ብሎ ነው የመጣው። ከተያዘ በኋላ ሲጠየቅ እኛ ለአማራ ርስት አንዋጋም ብለን ሸሽተን እየመጣን ነው ብሎ ነው ቃል የሰጠው። መከላከያ አልሸሸም ለሚለው አብይ አሁን ለሚናገረው ወይም ሌሎቹ ለሚናገሩት እውነተኛውን ታሪክ ልገራችሁና መከላከያ እኛ ለአማራ መሬት አንጓጋም ብለን ሸሽተን ነው ብለው በአማራ ክልል ነበር እየገባ የነበረው። በየት? በጎጃም። ለምን በጎጃም መንገድ እንደመጣ ልንገራችሁ። እኔ ማንም ሰው ይሄንን ነገር ላያምን ይችላል። በአሁኑ ሰዓት ደጀን ላይ ደጀን ያው እንደምታውቁት ግማሽ አባይ በኋላ ዳገት ነው፣ ወደ አማራ ክልል ወደ ደጀን የሚወጣው ዳገት ነው። ያም ዳገት ወያኔም ትሁን ኦነጎች ወደ ላይ ወጣው ጎጃምን ለመቆጣጠር ከፍተኛ ቻሌንጅ ያስፈልጋቸዋል። ድልድዩ ራሱ በራሱ ከተሰበረ በጣም አደገኛ ነው ለነሱ። መኪና በአጠቃላይ መኪና ማሳለፍ አይችሉም። በእግረኛ ጦር ነው ሊመጡ የሚችሉት። በሄሊኮፕተር ካልመጡ ወይ በአውሮፕላን ካልደበደቡን፣ በአውሮፕላን የሚደበድቡን ደግሞ እና አብይ መሆን አለባቸው እንጂ ህወሓቶች ሊደበድቡን አይችሉም፣ የላቸውም። ስለዚህ ምንድን ነው የተፈጠረው ነገር? በዛ በኩል ኃይል ስለቆመ ከደጀን በላይ ማለፍ ስላልቻሉ ያደረጉት ምንድን ነው? በመልጦሎ ማርያም የኢትዮጵያ መከላከያ ነው በማለት መሳሪያ ሙሉ መሳሪያ ጭኖ ከነሙስሉ እንትኑ ትጥቆ መልጦሎ ማርያምን ሰንጥቆ ደብረ ማርቆስን ሰንጥቆ ምን ሰንጥቆ ምናምን ሰንጥቆ ደጀን ላይ አርፎ መንገድ ዘግቶ በአባይ ላይ ማለት ነው ቀጥ አድርጎ
ኦነግን ካለምንም ከልካይ ወደ መሃል ከተማ ለማስገባት የተሰራ ሴራ ነው። ይሄ የኦነግ ሴራ እና የህወሓት ሴራ ነው። ዛሬ መልጦሎ ማርያም ላይ የከሸፈባቸው መቼም ግን አይሳካላችሁ። መነግራችሁ ማለት ነው ያ ጀግና ህዝብ ዱቄት ነው የሚያረጋችሁ። ዱቄት ማለት ነው። ከዛ ይሄ የተፈጠረው ነገር ብዙ ሰው ያላመነው ነገር ምንድን ነው መሰላችሁ? ብዙ ሰው መከላከያ ነው ምናምን ነው ያለው። አዎ መከላከያ ሊሆን ይችላል፣ ግን አይደለም። እውነቱ ነገር አንቺ አሮጊት የምትለው ምድረ ፈሳ ማለት ነው። ዛሬ ይሄንን ምስጢር ስትሰማ ነድሃል፣ እንዲህ የምትለው ተቃጥለሃል። ምክንያቱም የምትጠብቀው ምን እንደነበር ልንገርህ። አማራ ክልል ይህ ኃይል ገብቶ ደጀን ላይ ቆርጦ ማለት ነው፣ ወይ ደብረ ማርቆስ ላይ ወይ የሆነ ላይ ቆርጦ ኦነግን እያንደረደረ ሲያስገባና ድፍን አማራ ላይ ቀጥ ብለህ ስትገባ ነበር የምታስበው። አየህ ጀግና ህዝብ ይከተክተሃል። የዛሬ 500 ዓመት ታሪክ ታውቃለህ አይደለ? ጎጃም አማርኛና አማራ የሚባለው የቀረው ጎጃም ምድር ላይ ነበር። ወለጋ ላይ አለ የተባለውን የእናንተን እንትን ገሎ ማለት ነው ወደኋላ መልሶ ከ500 ዓመት በኋላ መጣችሁ። ዛሬ አማራን ማረድ የጀመራችሁ በማን እንደሆነ ታሪካችሁን ጠንቀቃችሁ ታውቁታላችሁ። ዛሬ ላይ ምስሉ ተጀምሮላችኋል። ሸዋ በተመሳሳይ ማለት ነው ሸዋ የተፈጠረውን ሁሉ ነገር አልነግራችሁ ምን እንደሆነ ማለት ነው አልነግራችሁ። ህዝቤ ግን ስለነቃ ማለት ነው ህዝቤ ስለነቃ ደስ ብሎኛል። ማማ ቲቪውን ቀንሽው ቤት ለሳ ደስ ብሎኛል። የሚለቃችሁ የለም አለ። አማራ ዋጋ ይከፍላል። ምን እንዳለ አብይ አለ እኮ ሁሉ ነገር አልጋ ባልጋ አይሆንም አለ። ህዝብ ቢሞትም ምንም ችግር የለውም ይሙት አለ። ምክንያቱም ኢትዮጵያ ታሸንፋለች። ማን ሞቶ አማራ ኢትዮጵያ ታሸንፋለች። ማን ሞቶ አማራ ሞቶ ኢትዮጵያ ታሸንፋለች። አማራ ለሱ እንትን አይደለም፣ አማራ ለሱ ኢምፖርታንት አይደለም። ዋናው ነገር አማራ ሙቶ ሀገር አልባ ሆኖ ተደምስሶ ድሃ ሆኖ የአማራ ርስት ምድረ በዳ ሆኖ ሁሉ ሰው ጠፍቶ ማለት ከዛ በኋላስ ኢትዮጵያ ታሸንፋለች። እሱ የሚፈልጋትን ኢትዮጵያ እንደፈለገ እንደ ባሪያ አርጎት አማራውን የሚኖር ብሔር ብሔረሰቦች እኩልነት ወንድ ከሆነ አብይ አህመድ ዛሬ ከአማራ ጋር ግብ ከሚገባ የአማራን ህዝብ ለምን አያስታጥቀውም? እውነት ኢትዮጵያ እንድታሸንፍ ከፈለገ እውነት አማራ እንዲያሸንፍ ከፈለገ ማለት ነው እየሸሸ እየፈረጠጠ የሚወጣውን መከላከያ በሴራ ለቆ ወጣ ምናምን ይላል። መከላከያ እየሞተለት እሱ እንዲኖር የሚፈልግ ጎረምሳ አለ። ጎረምሳ እኮ አልጠፋም። አብይ አህመድ ወንድ ከሆንክ ለምን አታስታጥቀውም የአማራን ህዝብ? ለትግራይ ታንክና መትረየስ እየተዋችሁ እንደምትወጡት ለኦነግ ዘመናዊ ስናይፐር አስታጥቀህ አማራውን እንዳስጨፈጨፍከው ማለት ነው። ወንድ ከሆንክ አንተ ለኦነግ ያስታጠቅከውን ስናይፐር ያ ጫማ ሳይቀር ማለት ነው ያንተ ያረከው ጫማ ወታደር ጫማ ሳይቀር የለበስከው ዩኒፎርም ሳይቀር ለኦነግ ያስታጠቅከውን እንትን ምንድን ነው የሚባለው ትጥቅህን እስቲ ለአማራ ሚኒሻ አስታጥቀው፣ እስቲ ለአማራ ወጣት፣ እስኪ ለህዝባዊ ኃይሉ አስታጥቀው እስቲ እና ታየዋለህ። አንተ ምንም ችግር የለብህም፣ 4 ኪሎ ቁጭ ብለህ መጠበቅ ብቻ እኮ ነው። መከላከያ አያስፈልግህም፣ ምናምን አያስፈልግህም። በዛ ላይ በጣም ከሚዘገንነው ነገር ደግሞ ምን እንደሆነ ታውቃላችሁ? ምንድን ነው ያለው? እነዚህ ሰዎችን እንግዲህ እዛ ፓርላማ ውስጥ የተቀመጡ ሰዎችን 8 ሰዓት ኖርማል ስራችሁን ብትሰሩ 8 ሰዓት ወደ መከላከያ እየሄዳችሁ ትሬኒንግ ብትሰጡ ብታስተባብሩ፣ ኦ ጊዜ አለሃ ጊዜ አለህ ማለት ነው። አንተ ገና ጊዜ አለህ። እነሱ 8 ሰዓት ስራ እየሰሩ 8 ሰዓት እየሄዱ መከላከያን የሚያጠናክሩበት። ስለዚህ አውቀህ እንደምትቀልድ እኔ የማውቀው ምን እንደሆነ ታውቃለህ? እኔ እንዳውቀው እንደሚቀልድ የማውቀው ለሱ በሱ ቤት በቃ ጊዜ አለው ማለት ነው። አዲስ አበባ ሊደርሱ ድፍን ጎጃም ድፍን ሸዋ ተከቦ አማራ እየተገደለ እየተቀጠቀጠ መከላከያ ሂዳችሁ 8 ሰዓት ኖርማል ስራ ብትሰሩ 8 ሰዓት ደግሞ ሂዳችሁ መከላከያን ብታሰለጥኑ ምን ዩሲ እንዴት አድርጎ ሰውን እኮ እንዴት እቃቃ አድርጎ እንደተጫወተበት ሰውየው እንዴት አድርጎ እኮ በቃ ቀጠል። እና በጣም የሚገርመው ሰዎቹ አይታችኋቸው ከሆነ በቃ ደንግጠው ነው የሚያዳምጡት። ደንግጠው ማለት እንዳይናገሩ ጠቅላዩ ነዋ። ከፈለገ አስገብተን ንፋው ያስ ብለዋል፣ ያስነፋዋል። ዝም እንዳይሉ አልቻሉም። ብቻ በፊታቸው እንዴት ትክዝ ብለው ያዳምጡታል። ፓርላማ ላይ እንዳለቀሰችው እናት ማለት ነው።
ሲከብዳት ሲመራት ደፈን አማራን አስቆርጥሞ ሊያስበላ በሰሜን በደቡብ አስከብቦ እኛ ምንም እኮ የጠየቅነህ ነገር የለም። አንተ ወንድ ከሆንክ ነት ኢትዮጵያን የምትወድ ከሆነ የአማራ ወጣት አስታጥቀኝ ብሎ እየለመነ ምን አስፈራህ? አንተ ምን አስፈራህ? ለምን አታስተጥቀውም? የአማራን ህዝብ ህዝባዊ ኃይሉ የአማራ ህዝባዊ ኃይል አስታጥቁን፣ እመኑን፣ በራሳችን መንገድ እንሂድ፣ በእናንተ መንገድ አንመራም እኮ ነው ያለው ህዝባዊ ኃይሉ። እናንተ የፈለጋችሁት የእናንተ ዱቄት ተሸካሚ ልታረጉት የፈለጋችሁት ወጣት ደግሞ በእናንተ ስር ገብቶ መዋጋት አልፈለገም፣ ለእናንተ ደሞን መስጠት አልፈለገም። የፈለገው በራሱ አደረጃጀት በራሱ ማንነት ኮርቶ የህዝባዊ ኃይል በዚህ ዘመን ታሪክ መስራትን ነው የፈለገው። ወንድ ከሆንክ ለምን አታስታጥቀውም? አንተ ለኦነግ ዘመን አለማችን ላይ አለ የተባለ የመጨረሻው ሌተስቱን ስናይፐር ከነ መነጸሩ ስንትና ስንት ኪሎ ሜትር አነጣጥሮ የሚመታ ስናይፐር አስታጥቀህ አማራን እያስጨፈጨፍክ በአጣዬ በብዙ ወለጋ ላይ ዛሬ ተከቦ ስንትና ስንት ሺህ አማራ እየታረደ ያንን አማራ መንገድ ከፍተህ እንኳ ወደ ክልሉ ይግባ አስወጣው ጊዜ አገር ካረጋህ እንደ አቅሙ ካለህ ሀገር የእንትን ማለት የማቆም ብቃቱ ካለ ማለት ነው። ዛሬ አማራ ሳይሞት ሳይታረድ ከአዛ አካባቢ ቢወጣ ሀገሪቷን ያቆም ካትለት እኮ ተመልሰው ነበረ። መልሰህ እኮ ወደ ርስቱ ታስገባው ነበረ። ታስገባው ከቻልክ ማለት ነው። አይደለም ሳይወጣ ነው ልታስጨርሰው የፈለከው። ወሎ ላይ እያደረክ ያለው እሱን ነው። የአማራን ሀብት፣ የአማራን ኢኮኖሚ፣ የአማራን ኢነርጂ፣ የአማራን ህዝብ ነው የቀነስክ። በቁጥር በሀብት በሁሉም ነገር እያስቀነስክና እየቀነስከው ያለው ድፍረት አለማፈርህ። በሶስት ቀን 85% የአገሪቷን የመሳሪያ ኃይል ታጥቆ የነበረውን ህወሓት በሶስት ቀን መቀሌ ገብተህ ዱቄት ለአማራ ልዩ ኃይል መሳሪያ ሰጠህ። በቂ ስንቅ አቅርበህና ሆ ተብሎ በሶስት ቀን አስገብተህ ዱቄት ያረክ ሰውዬ ዛሬ በራስህ ጊዜ ተስማምተህ ማለት ነው ካስወጣህ በኋላ የትግራይ ገበሬ ይረስ ብለህ ካልክ በኋላ ካለምንም ነገር መከላከያ እስከ ወልዲያ ከወልዲያ ከምን ወልዲያ ላይ እኮ ዱላ ይዘው ነበር የእኛ ልጆቻችን የወጡት እኮ በዱላ ሊዋጉ። እነሱ ዘመናዊ ታንክ፣ እነሱ ዘመናዊ መድፍ መትረጌት ይዘው እሳት እያወረዱ እስቲ ስጣቸው ለህወሓት። ያንተ ወታደሮች ሜዳ ላይ አስቀምጠው ሁለት ቦምብ እኮ ያ ታንክ ያ መትረጌስ ያ ምናምን እኮ በሁለት ቦምብ ጠቅ እያደረጉ እያጠፉ ስንቁ፣ አውቶቡሱ፣ ምኑ ያ ሁሉ እርግፍ አድርጎ እየሮጠ ከሚወጣ ቦምብ እኮ መልቀቅ እኮ ነው። አውቶቡሱ አይታችኋል፣ ሙሉ መሳሪያ ሙሉ ስንቁ። ምክንያቱም ያን ያደረጋችሁት በስትራቴጂ ስለሆነ በአማራ ክልል ሳይዘገንንህ ስንትና ስንት አውቶቡስ፣ እህል፣ ስንቅ በሰላም በወታደር እንዲገባ እያደረክ እያስቀለብክ ነው አማራን ያስገድልከው፣ አማራን ያሳረድከው ማለት ነው። ይፈተሽ እንኳ ሲባል አይፈተሽም እየተባለ ማለት ነው። የሆነው ሁሉ ይሄ ነው እኮ እውነትህን እኮ ነው። ምክንያቱም አንተን ቁጭ ብለው የአንተን አፍ የሚጠብቁ አሻንጉሊቶች፣ አመራሮች ነው ስልጣን ላይ ያስቀመጥካቸው። ካላንተ ትዕዛዝ የማይንቀሳቀሱ ሽባ የሆኑ ሰዎችን ነው ስልጣን ላይ ያስቀመጥካቸው። አንዲት ነገር አማራ ያመለጠ ሲመስልህ፣ አማራ በራሱ መንገድ ያመለጠ ሲመስልህ ባህር ዳር ትሄድና ትዕዛዝ ሰጠህ ማለት ነው። ባህር ዳር ስትሄድ ገብተህ ትዕዛዝ በሰጠህ በሶስት ቀኑ ደሴና ወልዲያ ምንድን ነው እንትን ኮምቦልቻን አስከብበሃል። መከላከያ አላፈገፈገም ተብሎ በሸዋና በጎጃም ነው መከላከያ አፈግፍጎ የገባው። ታዲያ መልጦ ለማርያም እና ምናምን ላይ ስንቅ ይዞ አልጠበቀውም መስሎህ ነበረ። ስንቅ ይዞ ያጎርሰዋል ብለህ መስሎህ ነበረ። አልጠበቀውም፣ ድንጋይ ይዞ ነው የጠበቀው። ድንጋይ ማለት ነው። አማራ ዋይዞ አውዞ አማራው ሌላ ማመን ያለባችሁ ነገር በአማራ ክልል የተያዘው ወሎ ነው የተወሰነ ፐርሰንት። ሙሉ ጎጃም አልተነካም፣ ሙሉ ሸዋ አልተነካም፣
እንደ ሰዓት የተገለበለበ ህዝብ አለ። ጎንደር አይ ቲንክ ትንሽ ነገር ቢያዝ ነው እንጂ ሙሉ ጎንደር አልተነካም። የታዘም ያለ አይመስለኝም። ጎንደር የሁሉ ህዝብ ባለበት ዛሬ ላይ እናንተ እንደውም ሞር ኃይላችሁን ጨርሳችኋል። ህዝብ ከመንግስት ትዕዛዝ ውጪ ወጥቶ በራሱ እየተደራጀ ነው ያለው። የመጨረሻውን ሳቅ የሚስቀው አማራ ነው። የመጨረሻውን ሳቅ የሚስቀው አማራ ነው። እኔ ከአማራ ህዝብ ጋር አሁን ያለኝ ጸብ ምንድነው? አማራ ነኝ ብላችሁ አንዳንድ ሰዎች ስማችሁን መጥራት አያስፈልገኝም። እናንተ ፈላጭ ቆራጭ ሆናችሁ እከሌ ነው ትክክለኛ ፋኖ፣ እከሌ አይደለም፣ ህዝባዊ ኃይሉ እንዲህ ነው፣ ህዝባዊ ኃይሉ እንዲህ አይደለም ብላችሁ በተለይ የአማራን ህዝባዊ ኃይል ለማስመታትም ሆነ ዝቅ ለማድረግ የቆምክ ተከፋይ አክቲቪስት ሁሉ አፍህን ዝጋ፣ አፍህን ዝጋ ማለት ነው። የመረረው ህዝብ ውስጥ እንዳለህ እንዳትረሳ። ዛሬ ደሴ ምናምን ኔትወርክ የለም። እውነቱን ልንገርህ፣ ደሴ ላይ ኔትወርክ የለም። እኔ በጠዋት እኮ በጣም አንድ ፖስት ችላችሁ ነበር እና አንዱ ምንድን ነው ያለው ሲቦተረፍ፣ ደሴ ተይዟል ብለው ይላሉ፣ እኛ ደሴ ነን ያለ ነው። የታሉ ጽሁፍ እኮ ነው የጻፈው። ወንድ ከሆነ በቪዲዮ አያረጋትም ነበር ደሴ ከተማ ላይ ሆኖ፣ ወንድ ከሆነ አደባባይ ላይ ሆኖ ማለት ነው። ምክንያቱም ብአዴኖች ናቸው ባህር ዳር ላይ ወስደው ሆቴል ተከራይተው ባህር ዳር ላይ ትናንትና መልጦሎ ማርያም ነበሩ። እኛ ዝም ስንላችሁ ስማችሁ እንዳይጠፋ ቢያንስ ይችን የምታክል ነገር ለአማራ አርጋችሁ ከሆነ መሰሪዎች ማለት ነው፣ ሌቦች፣ ለራሳችሁ ኪስ መሙያ ለራሳችሁ ጥቅም ስትሉ ያደረጋችሁትን ሁሉ ጠንቅቀን እናውቃለን። ህዝብም እየጠበቃችሁ ነው፣ አውርዶ ሊያነጥፋችሁ ማለት ነው። ህዝብ እየጠበቃችሁ ነው ያለው። ለራሳችሁ ዝና ስትሉ እዛ ሄዳችሁ እየተቦተረፋችሁ፣ ያ ሳያንሳችሁ ራሱን ነፃ ለማውጣት ሲል የተደራጀን ኃይል ወጣት ማለት ነው። እኔ ነኝ የምመራ። አንተ ማን አባህ ነህ? አንተ ለመሆኑ አንተ መሪ የምትሆነው አንተ ማን አባህ ስለሆንክ ነው? አንተ ማን የመረጠህ? ማን ነው ለመሆኑ የመረጠህ አንተ ያንን ልታረግ? ህዝባዊ ኃይሉን መናገር አይደለም፣ ፋኖን መናገር አይደለም፣ ቀና ብሎ የማየት መብት የለም። አንተ ማን አባህም አይደለህም። አልምርህም። እኔ ቤቲ አልምርህም። በቀጣይ ፎቶውን ዘቅዝቄ ከነ ቪዲዮ ከነ ቀዳንህ ድምፅ አሁን ከነሰራውና ከምታደርገው ነገር በአደባባይ ላይ ነው የምናሰጣህ። በነገራችን ላይ እኔ ብቻ አይደለሁም፣ በጣም ብዙ ሰው ነው ሊያሰጣህ የተዘጋጀው። ማንም ጎጠኛና ደንቆሮ ስለተከተለህና ስላጨመጨመልህ አይደለም። ማንም ጎጠኛና ደንቆሮ ማለት ነው፣ ጎጠኞች የእነሱን ሀሳብ ስላንጸባረክላቸው ያነሱ አማራነት የማይገባቸው ተራ መንደሬዎች በእነሱ የተነሳ አማራ ይህ ሁሉ መከራ እየደረሰበት በእንደነዚህ አይነት ትናንሽና ቁጫጮች ህዝብ እንደ አማራ እየተገደለ አማራን አሳልፈው ሰጠው የግል ጥቅማቸውን ለሚያሳድዱ ኮተቶች ማለት ነው የነሱ ሀሳብ አቀባይ ሁነህ አንተ ብለህ ማለት ህዝባዊ አማራውን ወጣቱ ላይ አፌን ከፍታለሁ ብትል ነግሬሃለሁ ስልህ ነግሬሃለሁ። እኔ ብቻ አይደለሁም፣ ብዙዎች ተዘጋጅተንልሃል። ብዙዎች ማለት ነው። እንደ ማንኛውም ሰው አማራንን ብላችሁ መታጠቅ፣ ፎቶ መነሳት፣ ማንቧረቅ፣ መጎረር ከተዋጋችሁ ልትዋጉ ማለት ትችላላችሁ። ከሰው በፊት ግን ደሴ ለቃችሁ የወጣችሁት እናንተ ናችሁ። ፈሳሙላ ባህር ዳር ተቀምጠህ ሆቴል ውስጥ ደሴ የት ነው የተያዘው? እኔ ደሴ ነኛል። ለዚህ እኮ ነው እኔ ደሴ ኢንተርኔት አለ እንዴ ብዬ የፖስትኩላችሁ ማለት ነው። በህዝባዊ ኃይሉ ላይ ግን የምታረገው ነገር አማራን እንደሆነ እንኳን አንተን አይደለም ነገር ብዙዎችን እኔ ቻሌንጅ አድርጌያለሁ። በዚህ በህዝባዊ ኃይሉ ጉዳይ ብዙዎችን ቻሌንጅ አድርጌያለሁ። ተናግረናል ማለት ነው። የፈለገው ነገር ቢመጣ ህዝባዊ ኃይሉ የጎጃምና የሸዋ ነው በሚል የኮምፕሌክስ የበታችነትና የጎጠኝነት ስሜት ከማንም ጎጠኛ ጋር ሆነ ይሄንን አደረጃጀት እመታለሁ፣ አስመታለሁ፣ እሳደባለሁ፣ አወርዳለሁ ብለህ
ብትሞክር ማለት ነው ዳግመኛ አጣቅም። አንተ በሄድክባት ትናንትና መልጦሎ ማርያም በሄድክባት ቦታ ሁሉ ፎቶ እየተነሳ ቪዲዮ ምን እንድልትሰራ እንደሄድክ ሁሉ በማጣሪያ ማለት ነው ህዝብ እየተከታተለ ነበረ። እንዳንተ ዝርክርክ ህዝብ ያለ እንዳይመስልህ። የምትገባባት የተኛህባት ሆቴል ከነ ግሩፕህ ከና እያንዳንድህ ማነ ባህር ዳር የተኛ ሁሉ መረጃ አለን እጃችን ላይ ማለት ነው። እምቢ ካልክን ፖስትልሃለን። ደሴ ነኝ ሆነ ደሴ ላይ ነኝ ብለህ ለምትቀራራው ሌባ ጨርዋሪ ሁላ እድሜ ልካችሁን እናንተ ጎጠኛ ሌቦች በአማራው ስም በአማራው ደም እንደነገዳችሁ ሌቦች እናንተ ማለት ነው። ከማንም እና ከምንም በላይ የአማራው ጠላት ሆዳም አማራ ነው። ሆዳም አክቲቪስት፣ ሆዳም ታጋይ ነኝ ባይ ዛሬ በሸዋና በጎጃም አካባቢ ትልቅ ገድል ተሰርቷል። ማንም ፎቶ አንስቶ አይቦርቅም። ማንም እኛ ጀግናነን ገድል ሰርተናል ብሎ አይልም። ለምን? የስራ ሰው ስለሆነ። እናንተ የወሬና የፌስቡክ ወሬኛና ቱሪናፋ ምንም ሳትሰራ ማለት ነው እንዲህ እያረክ መሳሪያ የዘ ፎቶ እየተነሳ ስትለፈልፍ ትውላለህ። አንድ ጥይት ሲተኮስብህ ገደል ገብተህ ትገኛለህ። የለህም። ስታንቧርቅ የነበርክ ሁሉ ጀግና ነኝ እያልክ ስታንቧርቅ የነበርክ ሁሉ ከደሴ ወጣሃል። ምስኪኑን ህዝብ ልቁንስ በአንተ የተነሳ በአንተ በእንደናንተ የተነሳ ጉረኞች ማለት ነው አስቆማችሁ። ጠላትን አስቆማችሁ ላታስቆሙ ከእናንተ ጋር ተሰልፎ ሆይ ሆይ ሲል የነበረ ወጣት አምልጦ መሄድ የማይችል ወጣት በእናንተ የተነሳ ደሴና ኮምቦልቻ ላይ እየታረደ ነው ያለው። ይሄንን ነው ምጠላው ከእናንተ የፎቶ ጀግኖች። እናንተ የፎቶ ጀግኖች ማለት ነው በእናንተ የተነሳ እውነት የምታተርፉት የመሰለው ህዝብ እውነት የምታተርፉት የመሰለው የደሴ ህዝብ አብሯችሁ ሆይ ሆይ እያለ ሲያጨበጭብ ዛሬ እናንተ ጥላችሁ ፈርጥጣችሁ ባህር ዳር ሆቴል ውስጥ ተቀምጣችሁ የደሴ ወጣት ግን ተጨፍጭፏል። የወልዲያ ወጣት ተጨፍጭፏል። አፈር መሬት ብሉና ማለት ነው አፈር መሬት ያስበላችሁ እናንተ ውሾች። ዝም ብላችሁ መስራት ትችሉ ነበረ። ዝም አፋችሁ ዘግታችሁ መስራት ትችሉ ነበር። ወንድ ከሆናችሁ አሸንፋችሁ ጠላትን ድል መታችሁ እንደው ከደሴ አልፋችሁ ወደ ወልዲያ ወራቅ ብላችሁ ሰቆጣ፣ ላሊበላ አንዲት ርስት ስታስለቅቁ ርስት አስለቀቅን እንኳ ብላችሁ ፎቶ ብትለጥፉ እንልላችሁ ነበር። ሰላሟ ከተማ ላይ ያልተያዘች ከተማ ላይ ገብታችሁ ቪዲዮና ፎቶ ተቀርጻችሁ ህዝብን ስታታልሉ ስታጭበረብሩ በእናንተ የተነሳ ግን ማለት ነው በእናንተ የተነሳ ምስኪኑ ወጣት ማለት ነው ዛሬ ዋጋ እየከፈለ ነው። እናንተ ቱሪና አፋ ሁሉ አፈር መሬት ብሉና እኔ ቤቲ ከእናንተ ጋር አይደለም ከሰፊው የአማራ ህዝብ ጋር አልመስልም። እኔ ስለ እውነት እኖራለሁ፣ ስለ እውነት ሞት አለሁ። ወደዳችሁን ጠላችሁኝ ማለት ነው። አማራ በወለጋ ሲታረድ፣ አማራ ከክልል ውጭ ሲታረድ፣ አማራ በየቦታው መከራ ሲያይ ደም እንባ ሳለቅስ ማለት ነው። ዛሬም ስለ እውነት ቁሜ ተዉ ስራና ወሬ ይለያያል እያልኩ ስለፈልፍ እናንተ ጀግና ሆናችሁ እኔን ጎጠኛ እኔን ምቀኛ ስታደርግ ሽንታሙላ ዛሬ እየበረክ ያለኸው ባህር ዳር ላይ ነው። ህዝብ ግን ንጹሃኑ ወጣት ንጹሃኑ ህዝብ ግን ማንም አልደርስለት ብሎ ቦታው ላይ ቁጭ ብሎ ዛሬ እየተዘለዘለ ነው። ህዝባዊ ኃይሉን ቀና ብላችሁ እንዳትናገሩት። እናንተ ባትፈልጉት ሌላው አማራ ይፈልገዋል። እናንተ ባትፈልጉት የጎጃም አማራ ይፈልገዋል። እናንተ ባትፈልጉት የሸዋ አማራ ይፈልገዋል። እናንተ ባትፈልጉት የጎንደር አማራ የወሎ አማራ ይፈልገዋል። ስራ ላይ ነው ያለው። ይሄንን አደረጃጀት ለማፍረስ እናንተ አለቃ ልትሆኑ እናንተ ፌመስ ልትሆኑበት የግል ስማችሁን የምትገነቡ ስም ያለው ሰው ወርዶ ሲሰደብ ይውላል። እኔ ስም የነበረኝ ሰው ነው ወርጄ በማንም ተራና ለሀጫም ሰው ሲሰደብ የምውለው። ሀብት ያለው ሰው እንደነ ወርቁ አይተነህ ወርዶ ሲለምን ህዝብን ሲያደራጅ ይውላል። እንደናንተ አይነት ምንም የሌለው ባዶ አሉባልተኛ ወሬኛ ከሴት የማትሻሉ ወሬኞች ማለት ነው። ደግሞ ሴት እኔ እናገሬ ሴት ነኝ እኮ እናንተ ህዝባዊ ኃይሉን መናገር በዛ በኩል
ቤትዬ፣ ለወሎ ህዝብ ራሱ እንዲመክት መረባረብ አለብን። አውደልዳዮች ትያቸው። እሺ እንረባረባለን። እኛ አካባቢ ላይ ያለ ሰው የሚረባረብ ካለ በፎቶ አይደል? ጠዋት የሆነ ፎቶ ይፈልጉና ከሆነ ቦታ ላይ ይሄን ያህል ፋኖ ሊዋጋ ይሄን ያህል ሽንዴ ደንን የለም፣ እየሮጡ ብቻ መብረር፣ ኖርማሉ ሰው እየተያዘ መገደል፣ መጨፍጨፍ። በእናንተ ውድረ ደግሞ አሁን በቀጣዩ የት ነው ይሆን ሄዳችሁ? አናስነካትም። ልየት ነው ሸዋ ልትሄዱ ይሆን? ሸዋ ነው የምትሄዱት? በቀጣዩ ወያኔ የምትገሰግሰው በቀጣይ የት ነው? በቀጣይ የት ነው ወያኔ የምትገሰግሰው? ትሄዱና ደግሞ እዛ መሳሪያ ይዛችሁ እኛ ፋኖዎች አታፍሩም? በእውነት አታፍሩም እኮ ማፈሪያ ሁላ ማለት ነው። ትሄዱና ፊት ለፊት ሆናችሁ አዎ እኛ ፋኖ፣ እኛ ጀግና፣ እኛ እያለን ምናምን ብላችሁ ደግሞ ታንቧርቁ ይሆናል። እዛ እንኳን የሚያስደርሳችሁ የለም። ምክንያቱም ኦልሬዲ የተዘጋጀ ጀግና ህዝብ ስላለ ጠልፎ ግርግርህን ጠልፎ ነው አባሮ የሚሰድ። ምድረ ፈሳም ማለት ነው፣ ፈሳሞች። ህዝባዊ ጦር ፋኖ ልናበረታታው ልናግዘው ይገባል። ትክክለኛ ብሶቲያ ኤግዛክትሊ በዚህ ሰዓት ማለት ነው። ፋኖ የጎንደር ፋኖ የራሱ መከራ አለበት። ፋኖ የጎጃም ፋኖ የራሱ መከራ አለበት። የሸዋ ፋኖ በተመሳሳይ፣ ወሎ በተመሳሳይ። ፋኖ ሆነ ህዝባዊ ኃይሉ አማራን ለመመከት እስከሚሰራ ድረስ የአማራን ህዝብ ነፃ ለማውጣት እስከሚሰራ ድረስ ማንኛውንም አደረጃጀት አማራን የሚጠቅም አደረጃጀት መደገፍ እንጂ ሲጀመር አማራ አደረጃጀት የለውም። አማራ ሲጀመር አደረጃጀት መሪ ስለሌለው ነው እየተጨፈጨፍን ያለ ነው። በማንኛውም አቅጣጫ አደረጃጀቶች ሲመጡ ህዝባዊ ኃይል የሚሆን ፋኖ ማንም ሲመጣ መደገፍ፣ አብሮ መሆን ፋኖና ህዝባዊ ኃይሉ ፋኖን ነው። ህዝባዊ ኃይሉም ስሙ ፋኖ ነው። የሌላውም አካባቢ እንዴት ነው ሀሳብ እየተቀባበለ አብሮ ሁኖ ኃይል እየተበዳደረ መሳሪያ እየተበዳደረ አማራ ነፃ እንዴት ነው የሚያወጣው ብሎ መሮጥ እንጂ ግለሰቦች ዛሬ እኛንን የምንመራው እኛንን የምናዘው ፋኖ ማን አባህ ነህ አንተ? ይመስልሃል እዛ የተቀመጠው ስንትና ስንት ሺህ የሸዋና የጎጃም ወጣት ነው በአብዛኛው ህዝባዊ ኃይሉ ላይ ያለው ያንተ ልጋግ የሚሰማ ይመስልሃል? ፈሳሙላ ፈሳም፣ አታፍሩም። በጣም የሚገርማችሁ በጣም እኔ አንዳንድ ጊዜ ሰዎችን እያየሁኝ የአማራ ሰዎችን እያየሁኝ እንዳልናገር ዝም እንዳልል እነሱ በቀጣይ እድል ሊያገኙ ነው። እድል እያገኙ አማራን ደግመው ሊወጉት ነው። ስናገር ነገረኛ ልባል ተባልኩ። አሁን በቃ የኔ ነገረኛ መባል ነው ያለው። አታልፍም፣ ስሜታዊ ናት ምናምን። ስሜታዊ ሁኝ አይደለም። አማራን ግን በማለባበስና ውሸቶችን በማንጸባረቅ አንደኛ ይሄ የደከመ አስተሳሰብ ያለው ህዝብ ሊነቃ ይገባዋል። መሸን ኤግዛክትሊ እንደማመሰላችሁ ይሄ አርበኛው ምንድን ነው የአማራ ልዩ ኃይል ተብሎ ሁሴን ምናምን እንደተባለው ሰውዬ ሳር የሚያክል ሰውዬ በፎቶ ግንብ አስመስለው የሆነ ትልቅ መሳሪያ አሸክሞ ዘመናዊ ካሜራ ፎቶ አንስተው ለጥፈው የአማራ ልዩ ኃይል እያሉ እንዳሉብን ማለት ነው። አሁንም የሆኑ ሰዎች በነገራችን ላይ እንትን ነው በአዴን ነው አሉ እንትኔ አሁንም በአዴን ነው አሉ። አስመልጦ ባህር ዳር ሆቴል አስይዞ ያስቀመጣቸው አይገርማችሁም? በአዴን ነው አሉ። ግን ሆቴል ያስያዟቸው ሰዎች ራሳቸው ከዛ አስመልጠው ባህር ዳር ያስገቧቸው ሰዎች ነው መረጃውን የሚሰጡልኝ። ምክንያቱም ለሆዳቸው አዳሪ መሆናቸውን ስለሚያውቁት አዙረው ለእኛ አሳልፈው ይሰጧቸዋል። በፎቶ እያነሱ እየቀረጹ ሲበሉ፣ ሲጠጡ፣ ሲያወሩ፣ ሲቦተረፉ፣ ሲቅሙ፣ ቢራቸውን ሲዝቁ ማለት ነው። በእነሱ የተነሳ ግን ስንቱ ወጣት ደሴ ላይ ዋጋ እየከፈለ ነው ያለው። ስለዚህ ምን ልላችሁ ነው? ብዙዎቻችሁ ቤቲ በአሁኑ ሰዓት አትጨቃጨቂ፣ ምንድን ነው የምታወሩት? በዚህ ሰዓት እኮ ነው ህዝባዊ ኃይሉን ለማስመታት እነሱ ስራዬ ብለው እየሰሩ ያሉት። ዝም የምለው ህዝባዊ ኃይሉ እስኪመታ ድረስ ነው። ህዝባዊ ኃይሉ እምነት አማራው እምነት አጥቶበት ፋኖ እያለ ወይ ምናምን እያለ በስሙ ገንዘብ እየበዘበዘ ምን እያለ ቅብር ጥሶ እንደዛ ነው የምትፈልጉት? ጦርነት ላይ እኮ ነን ያለ ነው።
ዝም ምንለው መቼ መሰላችሁ? ሰላም ስንሆን እኮ ነው። ሰላም ስናገኝ ጠላቶቻችን ሳይገሉን እኮ ነው። ችግሩ ሲያቆም ዝም እንላለን በቃ። ምክንያቱም እናወራውም አይኖረንማ። ቤታችን ሁላችን ተቀምጠን እንኖራለን። አርፈን በተቀመጥንበት እኛ በዚህ ሰዓት አርፈን ህዝቡ በማንኛውም አካባቢ ተደራጅቶ ስራ እንዲሰራ እየሞከርን ባለንበት ሰዓት ወጦ እንደገና ጎጃምና ሸዋ ብሎ ቃል ሰው እንዴት ቃል ይጠራል? እንዴት እንደው አለባብሶ እኮ ማውራት መልካም ነው። አለባብሶ እንደው ትንሽ ፈንፈን ብታረጉት የጎጠኝነት ጎጠኝነታችሁና የምቀኛ ምቀኛነታችሁ ገልጥጣችሁ ጎጃምና ሸዋ ምናምን ብላችሁ ላይቭ ገብተህ ታወራለህ እንዴ? አልፋታችሁም። እንኳን አንተን አይደለም፣ እንኳን አሁን ይሄ ጥርኪ ብርኪ አይደለም፣ ማንንም አልፋታም። እኔ ማንንም አልፈራም። ቤቴ ማንንም ነው የምልህ፣ አልፈራ አልፋታህም። የመጨረሻውን ሳቅ የሚስቀው አማራ ነው፣ ያሸንፋል። ያሳምነው አንሶ ሌላ ሊያስበሉ ነው። ኤግዛክትሊ አሳምነው ጽጌም እንዲህ ነው ያስበሉት ማለት ነው። ግን አሁን የነቃ ትውልድ አለ። ሂዱ ጠይቁ። ሸዋ ሸዋ፣ ዛሬ ደብረ ብርሃን ሄዳችሁ ጠይቁ። ሄዱ ወደ መልጠሎ ማርያም፣ ወደ ጎጃም አካባቢ ሂዱና ጠይቁ። ጉድ አጣሩ ማለት ነው። ወሬ አይወራም ታዲያ። እኔ ነኝ እንደውም የማወራው። አይወራም፣ ስራ ነው የሚሰራው። ስራ ይሰራና ስልቅጥ ይደረግና ፎቶ የሚፈልግ ትውልድ የለም። ነፃነቱን አውጆ ነፃነቱን አውጆ እኔ የከሌ ልጅ ብሎ ባንዲራውን የሚሰቅልበትን ቀን እንጂ መሳሪያ ታጥቆ እያለ ፊሽካ የሚነፋ መንፋት የሚፈልግ በጣም እኮራለሁ እኔ በዚህ ህዝብ ነው። በጣም ነው ምኮራው በዚህ ህዝብ ማለት ነው። ጎጠኛው አንቺ አይደለሽ? አሁን በአንቺ ቤት ጎጃምና ሸዋ ጎንደር ማቃቃረሽ ነው። ፋሳ ማና ባህለህ ሰውየው ስለተናገረው ነው የተናገርኩት እኔ። ሰውየው ጎጃሜውን ጎንደሬ የታባቱ እናውቃለን፣ እኛ እናውቃለን እንዴ ከየታባቱ እንደሆነ። ለማንኛውም ማለት ነው ራሱ እኮ ነው ወጦ የተናገረው። እኔ ነኝ እንደ የተናገርኩት ፈሳሙላ። ለማንኛውም ማለት ነው እኔ ከጎጃሚውን ከጎንደር ከሸዋ ይሁን ከምናምን ጎጠኛ ከሆነ ጎጠኛ ነው፣ ማንንም አለቅ። ስለዚህ ያለው ነገር እንዳለ ሆኖ ደግሞ በጣም ደግሞ እንደው እኔ እኮ አንዳንድ በጣም የባዕዴን ተከፋይ ሴቶች እነ ሞዴል ቡቲካ እነ ሞዴል ቡቲካ የምታይ ልጅ አለሽ ስሚኝማ። እና ሰሞኑን ባህሪያቸው ተቀይሮ አማራ መጎበዝ አለብህ ቅብር ጥሶ ምናምን የሚሉ ሰዎች አይቼ ነበር። እና ይሄ ነገር አይኔ ነው ባሌ ወይ በቃ አማራው ነቅ ያለ ማለት ነው እንዲህ ነበር ምለ ስለ የሰነ የሰነበትኩት። እና ዛሬ ልክ አብይ ይሄንን መግለጫ ሲሰጥ ፌንት አረጉና እኔ በእናንተ ተስፋ አልቆርጥም። እናንተ የደመቀና የአብይን ፎቶ እየለጠፉ ማለት ነው። እኔ በእናንተ አቤት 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 ስነ ልቦና አቤት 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 በቃ እንዲ በዚህ ሲሏችሁ በዚህ ሲል ለነገሩ የሆድ ነገር ኢትዮጵያ ያው ኑሮውን እናውቀዋለን። ሁሉ ነገር አይሞላም። ስለዚህ ያላችሁ አማራጭ መጀመሪያ ያው ስታስቡት አሁን ሰሞኑን ጦርነቱ እየገፋ ሲመጣ ወያኔ ልትመጣ ትችላለች ምና ከአማራው ጋር መጣላት የለብንም። ሚዛናዊ ለመሆን ፈለጋችሁ አማራ ማለት አማራን መርዳት ምናምን ፈለጋችሁ። ልክ ዛሬ አቡቹ ቅቤ ምላሱን አውጥቶ መግለጫ ሲያወጣ እኔ በእናንተ ተስፋ አለኝ። ፕሮፋይል የደመቀንና የአብይ ሁሉ ፕሮፋይል አቤት እናንተን ነው አማራ ተሸክሞ ነፃ አወጣለሁ ብሎ የሚደክመው። እንደናንተ አይነት ምላጭ በሆዳችሁ አዳሪ ባገኛችሁት አጋጣሚ ህዝባችሁን ሽጣችሁ የምትበሉ ሆዳማ ጋሰሶች ማለት ነው። ሰው ቤት ሰራተኝነት ተቀጥራችሁ ብትበሉ ይሻላችኋል። የጭንገረድ ወይ ምናምን ሆናችሁ የባለስልጣን ተላላኪ ሆናችሁ ህዝባችሁን ድሃው ህዝብ ላይ ዛሬ ደሴ ላይ ስንት ወጣት መከራውን እያየ ዛሬ በወልዲያ ላይ ዛሬ ድፍን ወሎ ላይ ስንት እናቶች ተርበው ደሴ ላይ የተፈናቀለው ሰው ማን ነው ምግብ የሚሰጠው ለመሆኑ ታውቃላችሁ? የተፈናቀለውን ተፈናቃዩ ደሴ ላይ ያለ ስንት ሺህ ተፈናቃይ ማለት ነው ገንዘብ የሰበሰቡትም ፈርጥጠው ከሰው በፊት አዲስ አበባ ገብተዋል። ታውቃላችሁ? ይሄንን እሰምታችኋል። እኔ ቤት ጫካ ነኝ እንዴ የምደብቅላችሁ? ዘረፍ አትረዱን መጣችሁ አትዋጉ እናንተ ምናምንቶች እያላችሁ ጥሩምባ ጥሩ ስትሉ የነበራችሁ ሰዎች ከሰ
ቤት ቀድማችሁ ከደሴ የት ናችሁ ያላችሁት? አዲስ አበባ ገባችሁ። እንዲህ ነው፣ እንዲህ አይነት ነው አማራ የገጠመው። እንዲህ አይነት ጀግና፣ እንዲህ አይነት አክቲቪስት፣ እንዲህ አይነት ነው የገጠመው አማራ። ዛሬ ግን ያ ስንት ሺህ የተፈናቀለ ሰው ዘወር ብሎ የሚያየው ሰው የለም። የት እንዳለ አናውቅም። ምን ይሁን አይታወቅ። አያችሁ፣ ይሄ ነው። በዚህ ነው እኔ በጣም ማዝነው። ከብዙ የአማራ አክቲቪስት ነኝ ከሚል ከብዙ የአማራ ታጋይ ነኝ ከሚል ሰው ጋር ቤቲ እንደ ቤቲ ፐርሰናሊ ማልስማማው ለዚህ ነው። ኢሞሽናል የምሆነው የምሳደበው አፌ የማያርፈው ለምን እንደሆነ ታውቃላችሁ? እውነቱን ስለማውቀው ነው። ሰዎቹ ሁሉ አርቲፊሻሎች ናቸው። ገንዘብ በቃ ኮምፕሊትሊ ገንዘብ አይምሯቸውን የሚያስታቸው። አሁን አንድ እህታችን ስሟን አልጠቅስላችሁም እና አንድ ወቅት ላይ ገንዘብ እንደዚህ እየሰበሰበች እኔም እስቲ ገንዘብ አሰባስቡ እያልኩ እየለመንኩ ከዛ ምናምናምን እያልኩኝ በአካውንቷ ጠቀም ያለ ገንዘብ ይገባል። ባህሪዋ ተቀየረ። ስሟን እግዚአብሔር ዋጋዋን ይከፍላታል። ምንም ችግር የለውም። እኔ ዝም ማለት ብቻ ነው። ሁላችሁም በነገራችን ላይ ያው እኔ እንደፍራችሁ አብዛኞቻችሁ የማትናገሩ ቂጣችሁን ገልቤ ስለማውቀው ነው። ለገንዘብ ስትሉ ሁላችሁም እስር ተርመስምሳችሁ እያንዳንዳችሁ ቴክስታችሁ ጉዳችሁ ነው። እኔ ስለማውቀው ደፍራችሁ እኔን አትነኩኝም። ለምን እንደሆነ እንዳውጥቼ እንደምዘረግፈው ስለምታውቁ አውቃችኋለሁ፣ ማንነታችሁ ነው። ከዛም በኋላ ጠቀም ያለ ገንዘብ ልክ በአካውንቷ ሲሰበሰብ ባህሪዋ ተቀየረ። በዚህ ብላት በዚህ ብላት በዚህ ብላት በዚህ ብላት ባህሪዋ ተቀየረ። በቃ ጠፋች። አያችሁ፣ አማራ ይሄንን ጉድ ነው ተሸክሞ የሚኖረው። አማራ ይሄንን ጉድ ነው ተሸክሞ የሚኖረው። እኔ ቤቲ ደግሞ እንደነዚህ አይነት ሌባ ሰዎች ታውቃላችሁ፣ እቺ ልጅ በውስጥ ገብቼ ማስጠንቀቂያ ሰጠኋት። ተመልሳ ለሌላ እንደዚህ ለማሰባሰብ አንዳንድ ነገር ታረክ ቴኬር አልኳት። አሁን ያንን ያደረግሽውን ገንዘብ በቅጡ ሳሰሪ ይዘሽ ጠፍተሽ እንደዚህ አድርገሽ እንዲህ አይነት ነገር አድርገሽ ዳግመኛ ተመሳሳይ ነገር እጠቀማለሁ ብለሽ ካልሽ አጋልጥሻለሁ አልኳት። ጠፋች። ብዙዎቹ እኔን የሚጠሉኝ እንዳልኳችሁ ብዙዎቹ እውነት እጄ ላይ ስላለች እኔ ደግሞ ስለማልምራቸው፣ ምክንያቱም አማራ ከእንደነዚህ አይነት ደከከናሞች ነፃ እንዲወጣ ፈልጋለሁ። አማራ ከእንደነዚህ አይነት በሽተኛ ከእንደነዚህ አይነት ሆድ አደሮች ከእንደነዚህ አይነት ሌባዎች ነፃ እንዲወጣ ፈልጋለሁ። ምስኪኑ ህዝቤ፣ ደሃው ህዝቤ፣ ገበሬው፣ ህፃናቶች መነገጃ ሁነው የማንም መነገጃው ነው ቁጭ ብሎ እቤቱ እዚህ ቦታ ነኝ ያለሁት እርዱኝ እያለ ዛሬ ላይ ውጭ ሀገር የምንኖር ዲያስፖራ አክቲቪስትም ሆነ ለአማራው የምንታገል ሰዎች አንዳንዴ ቁጭ ብለን ስናወራ እከሌ ብለን ስንል ወይ ከኔ እኮ እኔ እኮ ሰብስቤ ይሄን ያህል ሺህ ብር ሰጥቻታለሁ፣ ይሄን ያህል ሺህ ብር ሰጥቼዋለሁ። አናታችሁን ነው ራሳችሁን ነው የሚያማችሁ። እና ምን አረገችው? እና ምን አረገው? እኔ እኮ አዎ፣ ደግሞ የሚገርማችሁ ነገር ስማችንን አሁን ቅድም ከአንድ ወንድሜ ጋር እያወራ እኔ ሚስጥር የማወራው ከአንተና ከቤቲ ጋር ብቻ ነው፣ ቤቲን በጣም ነው መወዳት፣ ቤቲም ትረዳኛለች ሲለው ይሄኛ እውነት መስሎት ማለት ነው። ቤቲ ከረዳችማ ምናምን ብሎ አዋጦ ሰብሰብ ምናምን አድርጎ ወደ 200 ምናምን ሺህ ብር አስገባለት። አያችሁ፣ ኢትዮጵያ ላይ ቁጭ ብለው አንድም ቦታ ምንም ቤታቸው ቁጭ ብለው ታዲያ አዲስ አበባ ኮንዶሚኒየም፣ ባህር ዳር ኮንዶሚኒየም፣ ዴክስ አላቸው፣ መኪና፣ ሚስት አላቸው፣ ወልደዋል፣ ትዳራቸውን እየኖሩ እያመቻችሁ፣ በዛ ላይ ከብአዴን ጋር ነው የሚሰሩት። ሁላችሁንም ማለት ነው፣ ሁላችሁንም በመረጃ ነው አውጣ። የኔ እጅ ያልነካህ ብዙ ሰው የለም። በአብዛኛው እጄ ነክቷችኋል፣ በአብዛኛው ማለት ነው። ለዚህ ነው ማለት እና እኔ ደግሞ እንደ አማራ እንደ ህዝብ ስለሆነ በዚህ ሰዓት ላይ የቆምኩት ህዝቤ የማንም የተሰለበ ይሄ የተሰለበ አማራ የገጠመ እውነቴን ነው የምነግራችሁ። እና አማራ አሁን ለምሳሌ እኛ ጠላታችን ኦህዴድ ነው፣ ጠላታችን ህወሓት ነው ምናምን እንላለን። እኔ ልንገራችሁ፣ ለአማራ ታጋይ ነው ብሎ ከቆመው ከግማሽ በላይ ብትሉ የአማራ ጠላት ነው። ብአዴን እንደምታውቁት የአማራ ጠላት ነው። ትክክለኛው ፋኖ 5 ሳንቲም አይደርሰው። አንድ ጊዜ አርበኛ መሳፍንት ስም በጣም ብዙ ብር ተሰበሰበ ተሰብስቦ
ከዛ ያው ሰጠ ነው ምናምን አሉና እሱን በሚያውቁት ሰዎች ስናስጠይቅ 5 ሳንቲም ደርሶት አያውቅም እሱ። በሱ ስም ግን በአርበኛ መሳፍንት ግን አሰብስበው የበሉት በጣም ብዙ ገንዘብ ነው። ይህ ሁሉ የጊዜ ጉዳይ ነው እንጂ ሀገር ሰላም ከሆነች እውነት አማራ እንደ ህዝብ ከቆመ እናንተ በህይወት ከቆያችሁ በመረጃ ጉሮራችሁ ላይ መቆማችን የማይቀር ጉዳይ ነው። ይሄ ነው የሆነው ነገር። የሴት ደላላዎች አሉ። የሴት ደላ የሴት ቤቲ ደሴ ላይ ስደተኞች ውስጥ የተባሉ ትግሬዎች አሉ አሉ። እውነት ነው እውነት ነው። ስደተኞች የወጡት ከወልዲያ ከምናምን ሲመጡ ስደተኛ ነን ብለው የትግሬ እናቶች የምናምን ሰላይ ሆነው ከስደተኛው ጋር ሆነው የሚሰልሉ ደሴ እየዞሩ እየለመኑ እየመሰሉ እየሰለሉ ብዙ ነገር የሰሩ አሉ። አሁን እግዚአብሔር ይወቀው እንግዲህ አሁን የደሴ እናቶች ተፈናቃዮች ቤቲ አንድ የሚያደርገን ነገር ስበኪ ለምትሉት ማለት ነው። አንድ የሚያደርገን ነገር የምሰብክላችሁ ዋሽቼ ነው? እንድዋሻችሁ ነው የምትፈልጉት? አማ አንድ እንድትሆኑ ከፈለጋችሁ ለምንድን ነው ስለ ሌቦች እኔ አሁን ለምሳሌ ጎንደር አላልኩ፣ ጎጃም አላልኩ፣ ሸዋ አላልኩ፣ ወሎ አላልኩ። ያልኩት ምንድን ነው? ስለ ግለሰብ ሌቦች ነው የማወራው። ስለ ግለሰብ ሌቦች ነው የማወራው። እኔ እኮ የጎጃም ፋኖ ነኝ ብሎ የሚል ሰው ነው 1,200,000 ብር የሰለቀጠኝ። ስለ እሱ ጽፌያለሁ 2-3 ጊዜ አይደለም እንዴ? 2-3 ጊዜ ጽፌያለሁ። እኔ ጎጠኛ አይደለሁ። እኔ አማራ ብቻ ነው። ግን እኔ አማራ አንድ የሚያደርግ ነገር ስሪ ስትሉ እነዚህ ጎጠኞች እነዚህ አማራንን ብለው እንትኑን ሳይበሩን ይዘው ያሉ ሁሉን ነገር ከፊት ቀድመው የያዙ ሰዎች ወይም አማራን እያተራመሱ ያሉ ሰዎች የሚፈልጉትም እሱን እኮ ነው። እኔ አማራ አንድ ነው እያልኩ እንድዋሽላቸው እነሱ ገንዘባቸውን እያገኙ እየተቦተረፉ ሌላው እየሞተ ፎቶ እየተነሱ እነሱ እየሮጡ ምስኪኑ እያለቀ እነሱ እንዲቀመጡ ነው የምትፈልጉት? አማራ አንድ እንዲሆን የምትፈልጉት በውሸት ነው? ለ30 ዓመት እኮ በውሸት የታነጸ ትውልድ እኮ ነው ያላችሁ። ለ30 ዓመት በውሸት የታነጸ አጭበርባሪ የሆነ ትውልድ፣ ውሸታም ትውልድ፣ ሃይማኖቱን የረሳ ማንነቱን የረሳ እኮ ትውልድ ነው ያለው። እና ቤቲ ያን እንድታስቀጥል ነው የፈለጋችሁ? ኖ ልጆቼ እንዲሆኑም አልፈልገውም፣ ነገር ሌላው እንዲሆን አልፈልግም። አማራ በውሸት እንዲ አንድ እንዲሆን አልፈልግም። አንድ መሆን ካለበት ቤቲ አታለያየውም። አንድ መሆን ካለበት አማራ አንድ ይሆናል። ግን ውሸት ነው። ለምን እንደሆነ ልንገራችሁ። አንድ ሊሆን የሚችልበት ነገር እንዳለ ሆኖ ግን ሁሉም በጎጡ ሲሰራ፣ ሁሉም በየአካባቢው ሲያሽቃብጥ፣ ሁሉም በቴሌግራም በዋትሳፕ ግሩፕ ሆኖ ስለ መንደሩ ሲያነቀንቅ ሲያቀነቅንና ሌላውን መንደር ቆርጥሞ ለመብላት ሲሮጥ ነው የምናየው። እኔ ቤቲ ብቻዬን አማራ አማራ ብል መጠቀሚያ ከመሆን ውጭ ሌላ የማመጣው ምንም ነገር የለም። መጠቀሚያ ነው የሆንኩት እኔ አማራ አማራ ስል አሁን ለአማራ ለከሌ ይሄን አምጪ ለከሌ ይሄን ያህል ገንዘብ አዋጪ፣ እኔ ሄጄ በእናታችሁ ባለ ሀብቶች ጋር ምናምን ጠጋ ብዬ እስቲ በእናታችሁ ከሌ እንደዚህ እንደዚህ ይፈልጓልና ስጡ ይችላልቸው ውቤት ይ አንቺ ብለሽን ሲሉኝ መሽለጥ እያደረኩ ስልክ መሽለጥ እያ ከዛ በኋላ ላይ ሳስበው እንደ ይሄ ነገር እንዴት ነው ብዬ ትንሽ ገሸሽ ስል ጠመዱኝ። ጠሉኝ፣ የጠሉኝ ሉአሉ ላይናቸው የጠሉኝ ሉአሉ። እኔ ያንን አይደለም የምፈልግላችሁ። አማራ አንድ እንዲሆን ከፈለጋችሁ ስለ እውነት አንድ መሆን አለበት። አማራ በታሪኩ መቀየር አለበት። ቤትዬ እሺ፣ ሄሊ ያይቻለሁ ጽሁፍሽን። አዲስ ትውልድ መታነጽ አለበት። እውነተኛ ትውልድ፣ ስለ እውነት ስለ ሰው የሚያዝን በተራበ እናት፣ በተራበች እናት፣ በተራበች አባት፣ በተራቡ ህፃናቶች ስም ነግዶ የሚበላ አጭበርባሪ ሌባ፣ ፋኖ ነኝ ብሎ አንዱ በፋኖ ስም ጥይት አጦ በጥይት እጦት ግንባሩ ተመቶ የሞተ አጣየ ላይ ሰምተናል። እሱ ግን በሚሊየን ገንዘብ ፋኖ ነኝ ብሎ ተቀምጦ ቤትና መኪና የሚገዛ ሌባ ያለ ነው ወይ? እናንተ አንድ የሚያደርግ ነገር ምን እንድላችሁ ፈለጋችሁ? የእኔ ጦርነት ያ አይደለም። አማራ አንድ መሆን ከፈለገ ቤቲ አትከለክለውም አንድ መሆኑ። ሌባዎችን እኔ ግን ስለምጠላቸው የአማራ ታጋይነን ብለው ከፊት ለፊት የተቀመጡ አጭበርባሪ ህዝቡን እንዲጎዳ የሚጎዳው ነገር የሚያደርጉ ለምሳሌ ህዝባዊ ኃይሉን በመቃወም እንደገና ደግሞ እኛ ያልነው ብቻ ነው ትክክል። አሁን ፋኖ ከተባለ የጎንደር ፋኖ አለ፣ የጎጃም ፋኖ፣ የሸዋ ሁሉም ፋኖ ነው በራሱ አካባቢ። ፋኖ ማለት በነገራችን ላይ አርሶ የሚበላ ሰርቶ የሚበላ ገበሬ፣ አካባቢውን መሳሪያ ይዞ የሚጠብቅ ችግር ሲፈጠር መሳሪያውን ነፍጡን ይዞ ወጥቶ አካባቢውን የሚያስከብር ነው እንጂ ፋኖ ቁጭ ብሎ የሚለምን አይደለም። ፋኖ
የኛ እኛ መንደር ፋኖች እኮ ቁጭ ብለው ለማኞች ናቸው። ትክክለኛ ፋኖች ግን ዛሬ እየተዋደቁ ያሉ ወሎ ላይ ያያችሁት ያቀዩ ሰውዬ ያ ህልሜ ሁሉ ነው የሚመጣው። እሱ ነው ማን ያውቀዋል? ማንም አያውቀው። አርሶ የሚበላ ሰርቶ የሚበላ ልክ ፋኖ ስለሆነ ግን ለሚያስፈልግ ሰዓት ነፍጡን ይዞ ወጦ ስራ የሰራ ፋኖ ፌስቡክ ላይ ቁጭ ብሎ ሴት ሲጀነጅን ከአረብ ሀገር እስከ አውሮፓ ጉዳቸውን ብሰሙ ማለት ነው። እስከ አሜሪካ ድረስ ሴት ሲጀነጅን እያደረ ከኔ በላይ ፋኖ የለም እያለ የሚመጻደቅ ሌባ ነው ወይ እናንተ? አትስደቢብን አንድ የሚያደርገን የምትሉ ፋኖ ሲባል ሁሉ ፋኖ አይደለም። ፋኖ ሲባል በወሎም በጎጃም በጎንደር በሸዋ ያለ ፋኖ ማለት ነው። መሆን ያለበት ምንድን ነው መሰላችሁ? ሁሉም በየአካባቢው ፋኖ ማድረግ ይችላል። ግን የኔ መንደር ትክክለኛ ፋኖ ነው፣ ያንተ መንደር ትክክል አይደለም። የኔ መንደር ህዝባዊ ኃይል ትክክል ነው፣ ያንተ መንደር ህዝባዊ ኃይል ትክክል አይደለም ብሎ የሚልን ሰው ትክክል ነው ብላችሁ በዚህ መልኩ እየዋሸሁ እኔ አንድ ላደረገው የምትፈልጉት ምኑን ነው? እኔ ለውጥ እንዲመጣ ፈልጋለሁ። በአማራው ህዝብ ላይ አማራው ነፃ እንዲወጣ ፈልጋለሁ። ይሄ በጎጠኞችና በነገረኞች የተከነቸረው ህዝብ ነፃ እንዲወጣ ፈልጋለሁ። የምትረዱኝ ትረዱኝ ናችሁ። ደግሞ እኔ የምለው ነገር የሚገባችሁ የምትረዱኝ ቀን ሩቅ አይሆንም። ብዙዎቻችሁ ይገባችኋል። እስከዛሬ ድረስ ለፍልፈናል። እስከዛሬ ድረስ ተደራጁ፣ ፋኖ ተደራጁ፣ ህዝባዊ ተደራጁ እያልን ስንለፈልፍ ባለመስማት ዛሬ ወጣቱ ነብርሮ እየሞተ ነው ያለ። ወሎ ላይ ልዩ ኃይል መደራጀት አለበት። ህዝባዊ ኃይል ሊደራጅ ስንል ግማሹ ወሎ ፍቅር ነው ሲል፣ ግማሹ ወሎ መንግስት ደጋፊ ነው ሲል ምናምን ሲል ወጣቱ መሳሪያ ፈቶ እንኳ መግጠም የማይችል ወጣት ልንገራችሁ፣ አንድ ነገር ካመናችሁ ልንገራችሁ። ያልሰለጠነ ወጣት መሳሪያ አምጥቶ ቢማረክና መሳሪያ አምጥቶ ቢማረክና ቢሰጣችሁ መተኮስ ይችላል እንዴ? አይችልም። ህዝባዊ ኃይል ማለት ያ ነው። ቢሰለጥን ወጣቱ መሳሪያ ፈቶ መግጠም ቢችል ካዝና እንኳ ሰብሮ መተኮስ ይችላል፣ ቻሌንጅ ማድረግ ይጀምራል። እንዳይሰለጥን ተደርጎ ማለት ነው። ምንም አይነት ነገር እንዳይሰለጥን፣ ትምህርት እንዳይሰጠው፣ ትሬኒንግ እንዳያደርግ የምን ህዝባዊ ኃይል የምን ፋኖ ተብሎ ማለት ነው። በዚህ ደረጃ ወጣቱ ምንም አይነት እውቀት እንዳይኖረው አይታችሁ ከሆነ ከሆነ ቦታ ፋኖ ገባ ሲባል እነ ሰለሞን ማይክ ይዘው እንደዚህ እንትን ሲሉ ወጣቱ ዝም ብሎ ነብሮ ይከተላቸው ነበር። ያ ወጣት መተኮስ ችሎ ቢሆን እንዲሮጥ ተደርጎ እንዲጠነክር ተደርጎ ትሬኒንግ እንዲያደርግ የትግራይ ልጆች እኮ የአስር ዓመት ልጅ ነው መሳሪያ ከፍቶ አነጣጥሮ መተኮስ መሳሪያ እንኳ ብትይዙ ማለት ነው። አነጣጥራችሁ መተኮስን ካለመዳችሁ አትችሉ። አነጣጥሮ መተኮስ ለምደው ግንባር ግንባር እያሉ ምንም የማያውቀውን ህፃን እዚህ ደረጃ የደረሱት መቼ ነው? አማራው የሚነቃው መቼ ነው? መቼ ነው የሚገባው ማለት ነው? ፋኖ ማለት ህዝብ ነው። ፋኖ ማለት ህዝብ ነው። እያተናገር ነው የነበረው ይሄንን ነው። ህዝባዊ ኃይሉ ጋር ተቀላቀሉ፣ ሰልጥኑ፣ መተኮስ፣ መፍታት፣ መሳሪያ መግጠም ልመዱ ብለን የተናገር ነው። መግጠም እና መተኮስ ወጥ መስራት የማይችል ሰው ወጥ መስራት ይችላል እንዴ? ይሄ ነው እውነቱ። ስለዚህ ይህንን ማድረግ ሳይቻል ዝም ብሎ እየተዘባነኑ እኛ እንዲህ ነን፣ እኛ ቅብር ጥሶ፣ እኛ ሴቱ ቀሚስ፣ ወንዱ ዱላ፣ ጭራ፣ ማሲንቆ እየያዘ ብቻ እኛ አማራ፣ እኛ አማሮቹ፣ እኛ ቅብር ጥሶ። ይሄ ነው እውነቱ። እሺ፣ እኔ ነህ ለማ የመጨረሻውን ሳቅ የሚስቀው አማራ ነው። አማራ ያሸንፋል። ምክንያቱም ዛሬ ላይ የእውነት እየሰለጠኑ የእውነት ህዝባቸውን ለመታደግ የቆሙ ጀግና ልጆች እየመጡ ስለሆነ ከስር ከስር እያሰለጠኑ ያሉ ስላሉ ህዝባዊ ኃይሉ ብዙ ወጣቶች እየሰለ ይሄንን ነው ለማስጣልና ጭራሽ አማራ ተቆርጥሞ እንዲበላ ምቀኞች ናቸው። ታውቃላችሁ፣ ምቀኞች። እንዴት ሰው ወጣት ሰለጠነ፣ እንዴት የአማራ ወጣት ሰለጠነ፣ ህዝባዊ ኃይል ሰለጠነ ብሎ እንዴት ሰው ተቃዋሚ ይሆናል? እንዴት የአማራ ወጣት ሊሰለጥን ነው ለራሱ? የሰለጠነ ህዝብ እኮ ኑ ድረሱልኝ ማለት ታዲያ ምን ያስፈልጋል? ደሴ ላይ ወይ የሆነ ቦታ ላይ ቆሞ ያልሰለጠነ ወጣት ከየት አባቱ ነው ኑ ድረሱልኝ ሲለው ሊሄድና ሊደርስለት የሚችለው? እኛ ቁመን እየጠበቅን ነው የት ናችሁ እያለ የሚደውለው
ወጣቱ ካልሰለጠነ ቢሄድስ እዛ መሳሪያ መተኮስ የማይችል ወጣት ቢሄድስ ምን ይሰራለታል? እውነት ግን ይታወቃችኋል ወይ? በእውነት ነው የምነግራችሁ ነገር እውነት ይገባችኋል ወይ? እውነቱ የብቻ ነው። በማንኛውም አጋጣሚ የአማራ ወጣት መሳሪያ ፈቶ መግጠም፣ እኛ እኮ ብዙ ወጣቶች እኮ አስተምረናል። በጣም ብዙ ወጣቶች እኮ መሳሪያ ገጥሞ መፍታት የማይችሉ ዛሬ ላይ ፋኖ ነን ብለን እኔ መድኃኒዓለም በእርግጠኛነት እንደሚሰሙኝ አልጠራጠርም። አንድ ቀንም አመሰግናለሁ። አንድ ቀን እውነት ትክክለኛቸው ከሆኑ ይነግሯችኋል። በቅርብ ፋኖ ነን ብለው ግን ፋኖ ናቸው አካባቢያቸውን ሲጠብቁ ያየን ልጆች፣ አንድ ግሩፕ አለ፣ በጣም ጠንካራ ግሩፕ አለ። ባይገርማችሁ ይሄ ጦርነት ከመምጣቱ በፊት ስልጠና እንዲሰጣቸው ተደርጎ መሳሪያ መፍታት መግጠም ችለው ራሳቸው እንዲከላከሉ ተደርጎ ዛሬ መሳሪያ አግኝቶ አንድ ወንድማችን ከሆኑ ስምን አልነግራችሁ መሳሪያ አግኝቶ ራሱን አካባቢውን እየጠበቀ ነው ያለው። ይሄንን ነው እኮ የሚቃወሙት ያሉት። ለምን የአማራ ወጣት ለምን ይሰለጥናል? ለምን መሳሪያ መግጠም መፍታት ለምን ይችላል? ጠላት ሲመጣበት ለምን አይታረድም? ለምን ቁሞ አይሞትም ብሎ በአደባባይ ላይቭ ወጦ የሚለፈልፍን ነው እንግዲህ እናንተ ሰው ብላችሁ ጀግና ነው ሰው ክብርት ሰው እያላችሁ የምትበተረፉት ማለት ነው። መጀመሪያ ስትነገሩ ብትሰሙ ኖሮ እዚህ ባልተደረሰ። አሁንም ቢሆን ነፃ የሚያወጣችሁ የሰለጠነ ኃይል ነው። ያ የሰለጠነ ኃይል ከኋላ መጦ ራሱ ነፃ እንዲያወጣ ከፈለጋችሁ መንገድ መዝጋት አያስፈልግም። ርስታችን መመለስ አለበት። ወሎ ነፃ መውጣት አለበት። ያንን አካባቢ ነፃ ሊያወጣ የሚችል ኃይል የሚሰለጥነው ይልቁንስ ባንክ አካውንት ተለጥፏል። ሼር አድርጉት፣ እርዷቸው ሳንቲም። ወጣቱ ይሰልጥን። አሁን ለቆ ወደ አዲስ አበባ ወደ ሌላ ወደ ባህር ዳር የሄደው ኃይል ወደ ህዝባዊ ኃይሉ ተቀላቅሎ በሰውነት ብቃት ሰልጥኖ ወደ ርስቱ ይመለስና ርስቱን ያስመልስ። ይሄ ነው መሆን የሚችለው። ያንን ማድረግ ካልተቻለ ዝም ብሎ አብይ እንዳለው እኮ ነው ዛሬ መከላከያ ሂዶ እንዲሞትልህ የፈለግ ካንተ ምን ትሰራለህ ብለዋል እኮ አብይ። ያለውን አልሰማችሁም? ዛሬ መከላከያ ሸሽቶ ወጣ። መከላከያ ምን አለ? ግን ምንድን ነው መሰላችሁ ትክክለኛው ነገር ምን እንደሆነ ነገራችሁ። ታዲያ አብይ ግን መከላከያ መሳሪያ ይዞ ነው ሸሽቶ እየወጣ ያለ። የአማራ ህዝብ ግን መሳሪያ አላገኘም። መሳሪያ ቢያገኝ ያሳየው ነበር፣ ያበራይለት ነበረ። ጥሩ አድርጎ ማለት ነው። ባዶ እጁን አስይዘ ነው የሚያስገድለው። ስለዚህ መከላከያ መሳሪያ ይዞ ነው እየሸሸ ያለ። አማራ ደግሞ ባዶ እጁን ነው መከራ ይዞ መከራ እየበላ ያለው ነገር ይሄ ነው። እውነቱ ይሄ ነው። ስለዚህ እኔ አንቺ የልባች ሀያት አመሰግናለሁ። ኔ ውድ እኔ አሁን የምነግራችሁ አማራ ሊጠቅም የሚችል ነገር ሁሉ ሲሰራ ያንን ተቃውሜ እመጣለሁ ብሎ አፉን ለሚከፍት ሁሉ ወደኋላ አልመለስለትም። ምክንያቱም ከዛ የበለጠ በጀርባው የተሸከመው ጉድ ስላለ ጉዱን አውጥተን አፍረጥርጠን ነው ከጨዋታ ውጭ ምናለው። አፉን ዘግቶ ማንም መቀመጥ ይችላል። በሌላ ሰው ስራ መግባት አያስፈልገው። በሌላ ሰው ስራ፣ ይሄ የሌላ ሰው ስራ ነው። የእሱ ስራ ሌላ ነው። ፎቶ መነሳት፣ ማቀራራት፣ መፎከር ያድርግ። እዚህ ላይ ደግሞ ስራ የሚሰሩ ሰዎች፣ ለህልውናቸው የቆሙ ሰዎች፣ ለህልውናቸው አካባቢያቸውን፣ ሀገራቸውን ሊያስጠብቁ ሊያስከብሩ ትሬኒንግ እያረጉ እየሰሩ ያሉ ማንኛውም አደረጃጀት እሱ ማንም አባቱ አይደለም በማያውቀው ክልል ሂዶ ወይም ዝም ብሎ በማያውቀው ቦታ ሄዶ የሚዘባርቀው ማለት ነው። ባለቤት አለው፣ አካባቢ በሙሉ ባለቤት አለው፣ አዛዥ አለው። ስለዚህ እንከባበር፣ ዲሲፕሊን ይደረግ። ስንከባበር እንከባበራለን። አይ ከተባለ ግን ምንም ችግር የለም፣ እንቀጥላለን። እኔ ቤቴ እንደሆነ ማንንም አልፈራም። ወጥቼ ነው ማዝረጠረጣችሁ፣ ወጥቼ ማለት ነው። አመሰግናለሁ፣ በርቱልኝ። ኢትዮጵያ ሀገራችን ታሸንፋለች። አማራ ካለ ኢትዮጵያ ታሸንፋለች። ካልሆነ ግን አማራ ሳይኖር የምታሸንፈዋ ኢትዮጵያ ለሌሎቹ እንጂ ለአማራ አይደለች። ኢትዮጵያ ታሸንፋለች የሚለው ቃል በነገራችን ላይ እኔ አልስማማም። ኢትዮጵያ የምታሸንፈው አማራ ካለቀ በኋላ እነሱ የሚፈልጓት ኢትዮጵያ፣ አዎ ታሸንፋለች። ለአማራ ግን ምኑም ነች። አማራ ሳይኖር አማራ ሳይድን የአማራ ርስት ተወርሶ አማራ እየሞተ ኢትዮጵያ ታሸንፋለች የሚሉ ሰዎች እኔ አይገባኝም። አማራ እየሞተ አይደለም ኢትዮጵያ የምታሸንፈው። እንደሚፈልጓት ኢትዮጵያ ታሸንፋለች። አይ ነው ያንን እየሰሩ እንደሆነ ያለው። ግን እኛ የምንፈልጋት ኢትዮጵያ አማራን የጠበቀች፣ አማራን ያስከበረች፣ በእኩልነት ብሔር ብሔረሰቦች የሚኖሩባት ኢትዮጵያ ናት። ያቺ ኢትዮጵያ ካሸነፈች ማየት ነው። ይሄ ነው። ከዚህ በላይ ሁሉም አማራ
አመለጠኝ ማለት ነው። ስለዚህ ለነ ዘመነ ካሴ ቀይሬዋለሁ፣ ምትኩ ነው ካሁን በኋላ። እሺ ስሙን ቀይሬዋለሁ፣ ምትኩ ምትኩ ምትኩ። እውነት ነው። እና እርዱ፣ ባንኩን አካውንቱን ሼር አድርጉት፣ እርዷቸው። ወጣቱ እየሰለጠነ ነው። በሸዋ አካባቢ፣ በእያንዳንዱ አካባቢ እንዳልኳችሁ ነው። መሳሪያ እንኳ ወድቆ ቢያገኝ እንኳ አንድ ወጣት እንኳ አንስቶ መተኮስ እንኳ እንዲችል ወጣቱ መሰልጠን አለበት። ይሄንን በጭንቅላታችሁ አስገብታችሁ ካላመናችሁ፣ ይሄንን መቀበል ካቃታችሁ ሰዎች አይደላችሁ ማለት ነው። አማራ ማሸነፍ አለበት፣ አማራ እንደዚህ መሆን አለበት ብላችሁ የምትሉ ዝም ብሎ ነው ማለት ነው። ያልተማረ ከየትም ሊያመጣው አይችልም። ካልተማራችሁ ካታመን ታደርጉታችሁ። ወጣቱ ዛሬ የደረሰበት ደሴ ላይ ብዙ ቦታ ላይ ወጣቱ ዛሬ የደረሰበት ይሄ ነው። ጠበንጃ መክፈት የነሱ የወያኔ ልጆች የ10ና የ8 ዓመት የ9 ዓመት ህፃናት ልጆች መትረጌስ ታንክ እንደዚህ ምናምን ይዘው ነው እየመጡ የሚወጉት። ለምን? ስለተማሩ፣ ስለተዘጋጁ፣ ስላሰለጠኗቸው። አንድ ወር አይሰምታችኋል። የእኛም አካባቢ ወጣቱ እንዲሰለጥን ይልቅ ተባበሩ። ህዝባዊ ኃይሉን እርዱት፣ እርዱት፣ ታተርፋላችሁ። ለማትረፍ የማትረፍ ዛሬ ወደ ሸዋ አካባቢና ወደ ጎጃም አካባቢ ጠይቁ፣ እንዴት እንደሆነ ያለው ነገር ይሄ ነው። በተረፈ በእነዚህ አሁን 11ኛው ሰዓት ላይ በምላጩ ሰውዬ መግለጫ አልሰጠም ተብሎ ሲባል ወጦ ለሚቦተረፈው፣ በዛ ላይ ቃል በቃል ሰምታችሁት ከሆነ መከላከያ ምን ያርጋችሁ? መከላከያ ሻሽ የምትሉት እኮ እንዲህ ነው ያለው እኮ መከላከያ አለ ለህዝብ መሳሪያ አንሰጥም ብሎ መከላከያ አስቀምጦ እዋጋለሁ ብሎ ያለ ሰውዬ መከላከያ ወጣ ብላችሁ ለምን ትላላችሁ? አንተ ቆመህ እየዞርክ ምናምን ይስጠዋ መሳሪያ። ጥያቄያችሁ መሆን ያለበት ይሄ ነው። ያስታጥቀን መሳሪያ ይዘው ወንድ ከሆነ ያንን ነው ማድረግ ያለበት። እና አመሰግናለሁ፣ ኑሩልኝ። የባንክ ሊንክ ላኪ እማ እሺ፣ ሀያት መሀመድ እልካለሁኝ። የአገር ቤቱ ባንክ አካውንት ራሳቸው ፔጅ ላይ ህዝባዊ ኃይሉ የሚለው ፔጅ ላይ የአገር ቤት ባንክ አካውንታቸው አለ። ወገኖች እርዷቸው። ወንድሞች ካሏችሁ ለህልውናቸው መታጠቅ የሚፈልጉ ማለቴ ራሳቸውን ማዘጋጀት የሚፈልጉ ወንድሞች፣ ዘመዶች ምናምን ላኳቸው። ስልጠና ቦታ አለ፣ ኮንታክት አድርጉ። እናንተ የሚያስፈልገውን ነገር አድርጉ፣ ላኳቸው፣ ይሰልጥን። አማራን እንዲህ አድርገን እናድን። በወሬ ግን ምንም የሚሆን ነገር የመጣብን ነገር ከሰማይ የከበደ ነገር ሆኖስ ጥቂቶች ፌስቡክ ላይ ስለለፈለፉ ብቻ ነገሩ ሶልቭ የሚሆን መስሏቸው የሚያደርጉት ነገር እንደገና አማራውን ይዞ መጥፋት ነው። ለነገሩ ጆሮአችን ጥጥ ነው፣ የሚሰማቸው የለም። ሚሊዮኖች ስለነቃን ሚሊዮኖች ስራ እየሰራን ነው ያለ ነው። ፈሳሞች ደህና ደሩልኝ። አመሰግናለሁ፣ ወዳችኋለሁ። ሰላም ደሩ።